ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር ደግሞ እህቶች እንደምትመለከቱት የህፃናቶች የወንድም የሴትም አለ። በተራ ተራ አሳያችኋለሁ ከነዋጋው ማለት ነው። እንደምትመለከቱ ፎቶ ላይ ትንሽ ደምዘዝ ብለዋል፣ ግን በአካል በጣም የሚያማምሩ የህፃናቶች ልብስ አለ። ምርጥ ጂንስ ሱሪ ነው ይሄ። ዋጋው 25 ሪያል ነው። ይታያችኋል፣ ግን ቆንጆ ዜጋ ላዋሽ አለ። ሸሚዝ በአይነት አለ። በተለያዩ ከለር እና በተለያዩ ዲዛይኖች አሉ። የህፃናቶች አንድ ወር ሁለት ወር ሹራብ ይሁን እንዴት አድርጌ 12 ሪያል ነው። እዚህ ጋር ደግሞ 20 ሪያል በጣም ቆንጆ ጂንስ ነው። ወላሂ የህፃናቶች ልብስ ሀገራችን ላይ በጣም ውድ እንደሆነ ታውቃላችሁ። እኔ መክራችሁ ነገር ልብስ ብዙም ባናበዛ ጥሩ ነው ከዚህ ሀገር። ይሁን እንጂ የህፃናቶች በጣም ውድ እንደሆነ ነው የተነገረኝ። አኪድ በፊትም አውቃለሁ፣ ከአዋቂ ልብስ ይልቅ የህፃናቶች ልብስ በጣም ውድ ናቸው። ግን እዚህ ደግሞ በጣም ርካሽ ነው። አሁን በየቦታው ጣጣው ተወከልና ነው፣ እሱን አይጠይቁም። እዚህ መጣችሁ ብትገዙ የወላችሁ የሴትም የወንድም በጣም ቆንጆ ቆንጆ ቲሸርቶች፣ ሸሚዞች አሉ። ከፈለጋችሁ ሎኬሽን እልክላችኋለሁ። የዚህ ቤትን ከፍ ከፍ ያሉት ልጆች ደግሞ ይሄው እዚህ ጋር ቢያንስ የስንት አመት ነው? እዚህ ጋር የስድስት አመት ይሄውላችሁ፣ የስድስት አመት ናቸው እነዚህ። ቀጥሎ የሰባት አመት ስምንት አመትም አለ። እንደምትመለከቱት ትወዱታላችሁ ብዬ አስባለሁ። የዛሬን ቪዲዮ ይኸውላችሁ ዋጋቸው ስንት ናቸው እነዚህ? 12 ሪያል። ይኸውላችሁ 12 ሪያል። አያችሁት? ምርጥ ሱሪ ነው ደግሞ። ማሻአላ ቆንጆ ጠንካራዎች ናቸው። የዚህ ቤትን ልብስ እኔ ተጠቅሜ አውቃለሁ፣ ለልጆችም ለራሴም ማለት ነው። እዚህ ጋ ይኸው ብጃማም አለ። ቁምጣዎችም አሉ። ትወዱታላችሁ ብዬ አስባለሁ። ምርጥ ምርጥ ሸሚዞች እዩ። ቻሁ ማሻአላ ዋጋውን ልዩ 25 ሪያል። በጣም ቆንጆ ሸሚዝ ውጪ ላይ የምናሰባ መልበስ የሚችሉት ልጆች ማሻአላ። እዚህ ጋር ብጃማ አሉ። ብጃማዎች 15 ሪያል ናቸው። ሹራቦች አሉ። የወንዶችም አለ። የወንዶች ቲሸርት፣ ሸሚዝ፣ ቲሸርቶች፣ ቁምጣ ደግሞ ምርጥ ቁምጣ ነው። እነዚህ ለወንዶች አሳያችኋለሁ። ይኸውላችሁ እነዚህ አሁን ለወንዶች 22 ሪያል ነው። በጣም ቆንጆ ነው። ሸሚዞቹ እንኳን ብዙም አልወደድኩትም፣ ግን ቲሸርቶቹ ማሻላ ናቸው። ሸሚዞቹ ያው ብዙም አላጀቡኝም፣ እንግዲህ አላውቅም። ከፈለጋችሁት መጣችሁ መግዛት ትችላላችሁ። እኔ ብዙ ቆንጆ ቆንጆ ነገር አግኝቻለሁ። ምትመጡ ትጠቀሙበታላችሁ። እነዚህ ሸሚዞች ሀያ ሪያል ነው። አሁን ቁምጣ ናቸው እነዚህ
እነዚህ ብዣማ ናቸው። እነዚህ ደግሞ ቀሚሶች ናቸው የሴቶች። ሴት ልጆች ያላችሁ ማሻላ ቀሚሶች፣ የህፃናቶች ያኒ ያማምራሉ። ወላሂ ማሻላ ይሁት። የፈለጋችሁት ከለር እና ዲዛይን መርጣችሁ። እነዚህ ደግሞ የትላልቆች የእናቶችም አለ። ይሄ ፍስታን ማለት ነው። የእናቶችም አለ። ጠገም ማድረግ ትችላላችሁ ከልጆቻችሁ ጋራ ማለት ነው። ይሄ ደግሞ ቀለል ያለ ጂንስ ነው። 12 አመት 13 አመት ልጆች የሚለብሱት። እነዚህ ደግሞ የሴቶች ሱሪ ነው። ላይም አለ። ይሄው የቦርድ ነው። አስጎበኛችኋለሁ በደንብ አድርጌ። ይኸውላችሁ ፒንክ ከለር ሱሪ የልጆች 15 ሪያል ናቸው። እነዚህ ቀሚሶች እዩት። በጣም እጅግ በጣም ወላሂ ቆንጆ ቆንጆ ልብሶች አሉ። ጂንስ ቀሚስ አለ እዚህ ጋ። የህፃናቶች ትወዱታላችሁ ብዬ አስባለሁ። እነዚህም ሹራብ ናቸው። እንደምትወዱት ተስፋ አደርጋለሁ።